ቅዱስ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው ዓለም የምትገኙ የክርስቲያን ወገኖች ይህን ትምህርት የምትከታተሉ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ስብረት አንድነት ከሁላችን ጋር ይሁን የቅድስተ አንድ እንግል ማርያም አማላጅነት አይለየን ሀገራችንን በአይነ ምረቱ ይመልከትልን በህመም በደዌ በእስራት በስቃይ በመፈናቀል በመሰደድ በረሃብና በጦርነት ስር ያሉ ወገኖቻችንን ሁሉ እሱ ተመልክቶ ሰላሙን ይስጠን የትውታንን ሰውነት የሚጎበኝ የተቸገረውን ሰውነት ችል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የሰማይታት አባታቸው የንጹሐን ማደሪያቸው በእውነት የምትለምኑትን ሁሉ ልመና ይስማችሁ እሱ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን ነው እሱ ለቤተ ክርስቲያን ቅን መሪ የሚሰጥ ነው ሀብት አለው ጸጋ አለው ኃይል አለው ይህንን ሁሉ ይህን ቃል ለምትሰሙት ለእናንተም ያድላችሁ እንደምን አላችሁ ሰማይና ምድርን የፈጠረው ሀያሉ አምላክ እግዚአብሔር ይመስገን አሁንም ይህን ቃል አንዱን በመስማት ሰላሳና ስድሳ መቶ የአማረ ፍሬ እናፈራ ዘንድ የአምላካችን የቅዱስ እግዚአብሔር ፍቃዱ ይሆንልን። ይህንን ቃል ሰምታችሁ ከእኔ ጋር አብራችሁ የምትሰሩ የእግዚአብሔር ቤተሰቦች ወይ ላይክና ሼር እያደረጋችሁ ሰው እንዲሰማ እና አሁንም ታደርጋላችሁና በሕይወት ዘመናችሁ ሁሉ የምትለምኑትን ቸሩ አምላክ መድኃን ያለም ሰምቶ ይፈጽምላችሁ ዛሬ እሱን አጋዥና ረድኤት በማድረግ የምንመለከተው በተለይ ሁሌም እንደምለው ምስጢር መስማት የምትወዱ የእግዚአብሔርን ቃል ለመማር የምትፈጥኑ እናንተ የተዋህዱ ልጆች ኦርቶዶክሳውያን ክርስቲያኖች ዛሬ የምነግራችሁ ትላንት በማረቆስ ወንጌል ላይ ኢየሱስ ከአራዊት ጋር እንደነበረ አርባ ቀኑን ሁሉ ለሊትም ሲፈተን እንደነበረ ማረቆስ ቅዱስ ሐዋርያ የጻፈውን ነግሬያቸዋለሁ ዛሬ ደግሞ የምነግራችሁ በቅዱስ ማቴዎስ ወንጌልና በቅዱስ ሉቃስ ወንጌል መካከል ስለ ሶስቱ ፈተናዎች ሁለቱም ወንጌላውያን የተባረኩ ቅዱሳን ሲጽፉ ፈተናዎቹን ማቴዎስ አንደኛ ያደረገውን ሉቃስ አንደኛ አድርጎታል ቅዱስ ማቴዎስ ሁለተኛ ያደረገውን ቅዱስ ሉቃስ ሶስተኛ አድርጎታል ቅዱስ ማቴዎስ ሶስተኛ ያደረገውን ቅዱስ ሉቃስ ሁለተኛ አድርጎ ጽፎታል እሱን እንድታውቅ ወዳለሁ ከዛ ደግሞ ያ ምንድነው ነው መልእክቱ የሚለውንም የተለየ መልእክት አለው ወይ የሚለውን እሱን ዛሬ እንማራለን ለስም አጠራሩ ክብር ምስጋና ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ለአርባ ስድስተኛዋ የአብይ ጾም ዕለት ያበቃን እግዚአብሔር ለትንሣኤው ብርሃን ያብቃችሁ ያብቃን ብዬ ትምህርቱን እጀምራለሁ መንፈስ ቅዱስ ከሁላችን ጋር ይሁን ቅዱስ ማቴዎስ የጌታችንና መድኃኒታችን የኢየሱስ ክርስቶስን ፈተናዎች እንዲህ አስቀምጧቸዋል ማቴዎስ አራት ቁጥር ሶስት አንደኛ ፈተና ፈታኙም ቀርቦ የእግዚአብሔር ሊከሆንህ እነዚህ ድንጋዎች እንጀራ እንዲሆኑ በላለው እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ማቴዎስ አራት ቁጥር እና ቁጥር አራት የመጀመሪያ ፈተና በገዳም። ቅዱስ ሉቃስ የመጀመሪያውን ፈተና ሲጽፍ የሉቃስ ወንጌል ምዕራፍ አራት ቁጥር ሦስትና ቁጥር አራት ላይ ተቀምጧል ዲያብሎስም የእግዚአብሔር ሊከሆንህ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት አንድ አይነት ነው እዚህ ላይ የመጀመሪያው ፈተና የእግዚአብሔር ሊከወንክ እነዚህ ድንጋዎች እንጀራ እንዲሆኑ በል ያለው ነው ሁለተኛ ፈተናና መልሱ በቅዱስ ማቴዎስ ወንጌል ሁለተኛው በማቴዎስ ምራፍ አራት ቁጥር አምስት ላይ ስድስት ላይና ሰባት ላይ የተጻፈው ነው እንዲህ ይላል በቅዱስ ማቴዎስ ወንጌል ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል እግርህንም በድንጋይ ከቶ እንዳተሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንህ ወደ ታች ራስን ወርውር አለው ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው ሁለተኛ ፈተና በመቅደስ ጫፍ ላይ ራስን ወደታች ወርወር በማቴዎስ በቅዱስ ሉቃስ ወንጌል ደግሞ ይህ ሁለተኛው ፈተና የተገለጸው እንዲህ በሚል ነው ቁጥር አምስት ቁጥር ስድስት ቁጥር ሰባትና ቁጥር ስምንት ላይ ቃሉ እንዲህ ይላል በቅዱስ ሉቃስ ሁለተኛው ፈተና ዲያብሎስም ረጅም ወደሆነ ተራራ አውጥቶ ያለምን መንግስታት ሁሉ በቅጽበት አሳየው ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል ለመወደው ለማንም እሰጠዋለሁና ላንተ እሰጠሃለሁ ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ላንተ ይሆናል አለው ኢየሱስም መልሶ ጌታ አምላክህ ስገድ ለጌታ ላምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል አለው አሁን ሁለተኛው ፈተና ላይ ቅዱስ ማቴዎስ በመቅደስ ነው ቅዱስ ሉቃስ ደግሞ በተራራ ላይ ነው በቅዱስ ዳዊት በመቅደስ ጫፍ ላይ አድርጎ ራስን ወርውር የሚል ነው በቅዱስ ሉቃስ ደግሞ በረጅም ተራራ ላይ የዓለም ክብር ሁሉ ለእኔ ተሰጥቷልና ለምወደው ስለምሰጠው ለአንተ ምሰጠሃለው ስገድልኝ ያለው ነው እዚህ ላይ ነው የሁለቱ ወንጌላውያን ተራ ቀደም ተከተሉ እና ከሉቃስ የተለያየ መሆኑን የምናየው ነገር እንደማን ነው የቱ ነው የሚለውን መጨረሻ ገልጣለሁ ሶስተኛው ፈተና በቅዱስ ማቴዎስ ወንጌል የተጠቀሰልን ቅዱስ ሉቃስ ከጻፈው ከሁለተኛው ፈተና ጋር ተመሳሳይ የሆነው በማቴዎስ ግን ሶስተኛው ፈተና ነው ይህም በቁጥር ማቴዎስ ማለት ነው ምዕራፍ አራት ላይ ቁጥር ስምንት ቁጥር ዘጠኝ ቁጥር አስር ላይ የተጠቀሰው ነው ይህም እንዲህ ይላል ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀ ብትሰግድልኝ ይህን ሁሉ ሰጠሃለሁ አለው ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏልና አለው ሦስተኛው ፈተና በማቴዎስ በረጅሙ ተራረ ላይ ያለምን ክብር አሳይቶ ወድቀ ብትሰግድልኝ ያለው ነው በሉቃስ በሁለተኛ የተቀመጠው ነው በቅዱስ ሉቃስ ሶስተኛ የተቀመጠው የቅዱስ ሉቃስ ወንጌል ምራፍ አራት ላይ ሁለቱም በምራፍ አራት ላይ ነው የጻፉት ሉቃስ ቁጥር ዘጠኝ ቁጥር 10 ቁጥር 11 አንድ ላይ ያስቀመጠው ማቴዎስ በሁለተኛ ፈተና የጠቀሰውን የመቅደሱን ጫፍ ፈተና ነው እንዲህ ይላል የተባረከው ወንጌላዊ ቅዱስ ሉቃት ሲጽፍ ወደ ኢየሩሳሌምም ደግሞ ወሰደው በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንህ ከዚህ ወደ ታች ራስህን ወርወር አለው ቁጥር ላይ ነው መጨረሻው ያለው ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው ይህ ሉቃስ አራት ከቁጥር ዘጠኝ እስከ አስራ ሁለት ያለው ነው እንግዲህ ዛሬ ያወቃችሁት አንድ ትልቁ እውቀት ምንድን ነው ቅዱስ ማቴዎስ እና ቅዱስ ሉቃስ ያጻጻፍ ስልታቸው ስለ ፈተናው አንደኛውን ፈተና ሁለቱም አንደኛ ላይ ያስቀምጠውታል ማቴዎስም ይህንን ድንጋይ እንጀራ አድርግ እንዲሆን በል አለው ነው የሚለው ቅዱስ ሉቃስም እንደዚሁ ሁለተኛው ላይ ቅዱስ ማቴዎስ በመቅደስ ጫፍ ላይ ራስን ወርውር ያለውን ፈተና ያመጣል ቅዱስ ሉቃስ እሱን ሶስተኛ ላይ ጽፈዋል ቅዱስ ማቴዎስ የዓለምን ክብር ሁሉ አሳይቶ ወድቀ ብሰግድልኝ ያለውን ለሶስተኛ ያመጠዋል ቅዱስ ሉቃስ ደሞ ያንን በሁለተኛ ያመጠዋል የአጻጻፍ ስልታቸው ነው እንጂ የፈተናው ቅደም ተከተል ቅዱስ ማቴዎስ በጻፈው መልክ ነው የመጀመሪያው ፈተና ስስት ነው ሁለተኛው ፈተና ትዕቢት ነው ሶስተኛው ፈተና ፍቅረ ነው በስስት ቢመጣበት በትዕግስት በትዕቢት ቢመጣበት በትህትና በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል ለሁሉም ድል ሲነሳ ለእኔም ለናንተም አሁንም የሴጣንን መንፈስ ከእግራችሁ በታች ይጣልልና ለሁላችንም ድል ነስቶልናል በተለይ ደግሞ ፈተናው በሚበዛባቸው በሚጎላባቸው በገዳም ለባህታውያን ለመነኮሳት በመቅደስ ለካህናት ለዲያቆናት ለቀዳሽ ለወዳሽ በከተማ በተራራ ያለው ባለስልጣኖችንም የሚያሳይ ነው ቁልቁል ሁሉ ለማየት ለዓለም ህዝብ ሁሉ በነዚህ በሶስቱ ለሁላችንም ድል መቶልናል። ስለዚህ የትኛው ፈተና ነው የመጀመሪያው የትኛው ነው የሚቀጥለው የትኛው ነው ሶስተኛው የሚለው ቅዱስ ማቴዎስ በጻፈው መልክ ነው በነገራችን ላይ ቅዱስ ማርቆስ ጽፏል ግን ቅዱስ ማርቆስ ስለ ፈተናዎቹ ተፈተናል እንጂ ምንምን ፈተናዎች እንደነበሩ አልጻፈም እንደተፈተነ ብቻ ነው ቅዱስ ማርቆስ ወንጌላዊ የጻፈው እንግዲህ ትልቅ ግንዛቤ ያገኛችሁ ይመስለኛል አሁንም ዛሬ የምጠይቃችኋለሁ እናንተ የተወደዳችሁ ኢየሱስ ደሙን ያፈሰሰላችሁ ኦርቶዶክሳውያን የተዋሃዱ ልጆች ክርስቲያኖች በጠቅላላ ይሄንን ታቁ ነበረ ማቴዎስ የጻፈበትን አንዱ ለሶስት ረድፍ ቅዱስ ሉቃስ ደግሞ ከዛ ልዩነት እንዳለው ቅዱስ ማርቆስ ደግሞ ጭራሽ እንዳልጻፈ ይህን ትምህርት የሰማችሁ ሁሉ አውቅ ነበር አላውቅም ነበር ብላችሁ ጻፉልኝ ወደፊትም እንዴት ላስተምራችሁ እንደምችል አሁን ይህን ሁሉ ትንትን አድርጌ የምነግራችሁ ለምንድን ነው እየጠየቅኳችሁ ይህን ታቁታላችሁ አንዳንድ ጊዜ የምታውቁት ይመስለኝና አልፈዋለው ግን ብዙ ጊዜ እንደምረዳው በጉባኤም በማስተምርበት ጊዜ ብዙ ምእመናን ይሄን ዛሬ የሰማሁት ይሉኛል ይሄን ዛሬን የሰማሁት ይሉኛል እኔም ደግሞ ያንን ነው የምፈልገው እናንተም ማታቋቸውን ሁሉ ከተማርኩት ካነበብኩት ከተመራመርኩት ከዛ ሁሉ ለእናንተ ማሳየት ነው ስለዚህ አሁን በሶስት ወንጌላውያን ያለውን ይሄንን ለዛሬ ያስቀምጨላችኋለሁ ለነገዋ ሰዓት ደግሞ እንዲያደርሰን የአምላካችን ቅዱስ ፍቃድ ይሁንልን መዋለ ጾማችንን በሰላም እንዲያስፈጽመን የእሱ ቅዱስ ፍቃድ ይሁንልን ይህንን ቃል የሰማችሁ ሁሉ እግዚአብሔር የልመናችሁን ጥያቄ ሰምቶ የፈጽምላችሁ የሚፈታተን የሴጣን ኃይልን በኑሯችሁ የሚፈትን በትዳራችሁ የሚፈትን በልጆቻችሁ የሚፈትን በባል የሚፈትን በሚስት የሚፈትን በዘመድ የሚፈትን በገንዘብ የሚፈትን በዝሙት በሴሰኝነት የሚፈትን በአጉልሱስ የሚፈትን የሴጣንም መንፈስ እንደ ጉም አትኖ እንደ ጢስ አትኖ እንደ አቧራ ትቢያ አብኖ ከእናንተ ዘንድ ያርቅላችሁ ቅዱሳን መላእክት በክንፎቻቸው ይጋርዷችሁ የቅዱስ ገብርኤል የቅዱስ ሚካኤል የእልፍ አላፋት መላእክት መስቀል ጋሻና አጥር ይሆናችሁ እንደገና ይህን ቃል ለሌላ ሰው የምታደርሱ ሼርና ላይክ ለምታደርጉ ለእናንተ ሁሉ ደግሞ 22 ዓመት የጸለየው የአቡነ ተክላይማኖት ጸሎት በእናንተ ላይ ይደር ሀያሉ አምላክ ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደ ጌታ አማኑኤል ከክፉ ሁሉ ይጠብቃችሁ ሁላችሁም ክርስቶሳውያን ሁላችሁም እግዚአብሔራውያን ለዛሬ የተማር ነው ይሄ ነው አምላካችን እግዚአብሔር አሁንም በረድኤታ እመቤታችን ቅድስተ ቅዱሳን ድንግል ማርያም የመረረ ካለ ታጣፍጥላችሁ የጎደለ ካለ ትሙላላችሁ ሁሉን የምትይዝ ጌታችን እግዚአብሔር ሆይ አንተ ሌሊቱን ሁሉ በሰላም የጠበከን ቀኑን ሁሉ በሰላም ጠብቀን ቀኑን ሁሉ በሰላም የምትጠብቀን ለሊቱን ሁሉ የሰላም ሌሊት አድርግልን አንተ ሀያሉ አምላክ እግዚአብሔር ሆይ አዎ ሁሉን የምትይዝ ሁሉን የምትመራ ቸር እሩሩህ መላእክትህን ወደ ላክልን እንደ ቸርነት ብዛት ይቅርበለን እንደ ይቅርታን ብዛት በደላችንን አጥፋልን ከእኛ ወገን አንዱንም ከባለመዋልነትህ አይውጣ ይህን ቃል ከሚሰሙት አንድ እንኳን ከባለመዋልነትህ አይውጣ በቀኝህ ከሚቆሙት ቅዱስ አንደምራቸው የተለየም አታድርጋቸው ደገኛ ስምህ በነሱ ላይ ስለተጠራ ይቅርባይ ሁሉን የምትችል አንተ እግዚአብሔር ሆይ ፊትህን ለልጆችህ አብራ ይልቁንም ለሀገራችን አብራ ሀገራችንን ካለችበት መከራ ካለችበት ሁሉ ፈተና አንተ አድንልን አንተ የማተኛ አንተ የማታንቀላፋ አንተ የማትሞት አንተ የማትደክም ፈጣሪ ከሁሉ በላይ የሰለጠን የማትሰወር አምላክ እኛ ልጆችህ ለስምህ ምስጋና እናቀርባለን ዛሬም ዘወትርም ለዘላዓለሙ አሜን ክብርም ምስጋናም ለስላሴ ይሁን ለሁል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን አዲስ የሆናችሁ በየቀኑ ለመማር የእግዚአብሔር ቤተሰቦቹ ኑ ሰብስክራይብ አድርጉ የጠየኳችሁን ጥያቄ ደግሞ ሁላችሁም መልስ እንደምትሰጡ ተስፋ አድርጋለሁ በሉ የተባረከ ሕይወት ይስጣችሁ ሰላም ሁኑልኝ አሜን